በሁለት ከፍለ ማየት እንችላለን የዲቢኤን ስራ ኦኬ ሶ የፕሮዳክሽን ሰፖርት ዲቢኤ የሚባል አለ እንዲሁም ደግሞ የሞር ኦፍ የአርኪቴክቸር ዲቢኤ የሚባል አለ ኦር ዴቨሎፕመንት ዲቢኤ የሚባል የፕሮዳክሽን ሰፖርት ዲቢኤ ስራ you will have a system in place SQL server already installed application is already up and running business as usual እየቀጠለ ነው ምናልባት ከዚህ በፊት የነበሩ ዲቢዎች ሰርቨር ኢንስቶል አድርገው ኮንፊገር አድርገው ሁሉ ነገር up and running አድርገዋል ኦኬ ካምፓኒው ማይክሮሶፍት SQL ሰርቨርን ይጠቀም ነበር በብዛት ሶ የዲቢኤው ቲም ሰርቨሩን ቢልድ አድርጎ ኮንፊገር አድርጎ ኦሬዲ ሴት አፕ አድርጎ አስቀምጧል ኦኬ ሶ ፕሮዳክሽን ሰፖርት ዲቢኤ የሚባሉ ሰዎች እነዚህ ኦሬዲ up and running የሆኑ SQL ሰርቨሮችን day to day babysit ማድረግ ነው so making sure they are up and running 24/7 and then if something happens fix ማድረግ ነው performance tuning ነው you can consider this as an እንደ መኪና so መኪና አዲስ መኪና ስትገዙት after 8000 ማይል or 10000 ማይል ሜንቴናንስ ያስፈልገዋል right so መጀመሪያ ላይ መኪናውን የሰራው አሴምብል ያደረገው የዴቨሎፕመንት ዲቢኤ or more of architecture DBA ነው የፕሮዳክሽን ሰፖርት DBA ስራ ምንድነው ይሄንን መኪና ቱን አፕ ማድረግ ኦይል መቀየር ብሬክስ ያደርግ ፊክስ ማድረግ ነው ሶ ይሄ ምን ይጨምራል ባክአፕ ኤንድ ሪስቶር ስትራቴጂ ኢን ፕሌስ የተደረጉትን በአርኪቴክቸር DBA እነሱን ሞኒተር ያደርጋል ትራብል ሹት ያደርጋል ሴኩሪቲ ፕሮባብሊ እንግዲህ ሴኩሪቲ ቤዝ ፕራክቲሶችን ፎሎ በማድረግ የአርኪቴክቸር DBA ኦሬዲ ሴኩሪቲ logins users እንዲሁም permission set up አድርጓል ሶ ያንን አንዳንዴ ሪቮክ ማድረግ ዲናይ ማድረግ አክሰስ መስጠት or ደግሞ orphan user situation happens ያድርግ orphan user fix ማድረግ ዩዘሮችን ከአንድ ቦታ ሎጊን ማድረግ አንድ ካምፓኒ ለቆ ሲወጡ ሪሙቭ ማድረግ አክሰሳቸውን ይሄ ሴኩሪቲ ሪሌትድ day to day የፕሮዳክሽን ሰፖርት DBA ስራ ነው ወደ high availability and disaster recovery solutions እንመጣ ደግሞ የተለያዩ የhigh availability የdisaster recovery solutions አሉ ለምሳሌ mirroring አለ log shipping አለ always on availability group አለ of course we have የዊንዶውስ ሳይድ ደግሞ windows failover cluster አለ የSQL ሳይድ FCI failover cluster instance ምንለው አለ so እነዚህ architecture DBA set up አድርጓቸው requirement gather አድርጎ ማኔጅመንትን አነጋግሮ downtime how much downtime can you afford how much data can you afford to lose የሚለውን ጥያቄ ጠይቁ already system in place አድርጓል high availability solution so የፕሮዳክሽን DBA ስራ ምንድነው እነዚህን የhigh availability solutionዎች ሞኒተር ማድረግ ነው የተለያዩ ቱሎች አሉ third party ቱሎች አሉ እንዲሁም ኔቲቭ ቱሎች አሉ ከSQL server ጋር አብረው ይመጡ እነዚህን ሞኒተር ማድረግ ነው ፌል አድርገው ሲገኙ ደግሞ ፊክስ ማድረግ ነው ኦኬ HDRን በተመለከተ ይሄ ነው ኦሎሶን ሞር ደግሞ ኦሎሶንን ስንመጣ ኦሎሶን ዳሽቦርድ አለ ኤረር ሎግን ቼክ ያደርጋል በየቀኑ ኢቨንት ቪወርን ቼክ ያደርጋል ዊንዶውስ ሳይድ ያሉ ኤረሮችን ቼክ ለማድረግ የክላስተር ኤረር ሎግን ቼክ ያደርጋል ሶ እንዲህ ያለ እንግዲህ ኦኤሱን ሞር ደግሞ SQL ሰርቨርን አፕ ኤንድ ራኒንግ እንዲሆን ሰላማዊ መልኩ እንዲቀጥል ቼክ ያደርጋል ሞኒተር ያደርጋል ትራብል ሹት ያደርጋል እንዲሁም አለርቶችንም ይከታተላል ማለት ነው ኦኬ እሺ ሌላኛው የፕሮዳክሽን ሰፖርት DBA ስራ ምንድነው የተለያዩ ዴቨሎፐሮች አሉ የአንድ ኦርጋናይዜሽን ውስጥ የሚሰሩ ኮድ የሚጽፉ T-SQL ኮድ የሚጽፉ or ደግሞ SSRS ሪፖርት ክሬት የሚያደርጉ or SSIS ETL ፓኬጅ ክሬት የሚያደርጉ የአናሊሲስ ሰርቪስ ደግሞ ኪዩብ ዴቨሎፕ የሚያደርጉ የተለያዩ ዴቨሎፐሮች አሉ እነዚህ ዴቨሎፐሮች የጻፏቸው ኮዶች የሰሯቸው ፓኬጆች እንዲሁም ሪፖርቶች ኦፕቲማል ናቸው ወይ are they going to affect performanceአችንን ዲግሬድ ያደርጉብናል ወይስ አያደርጉብንም የሚለውን በየቀኑ ሪቪው እያደረገ ኮድ ሪቪው እያደረገ እንዲሁም እነሱን ዲፕሎይ በማድረግ አድሚኒስተር የሚያደርገው የፕሮዳክሽን ሰፖርት DBA ስራ ነው ሶ አንድ ሰው DBA ለመሆን T-SQL እውቀት ያስፈልገዋል or ደግሞ SSRS SSIS ይብዛም ሚነስም ማወቅ አለበት ተብሎ የሚባለው probably enterprise level SSRS report create ላታረጉት ይችላልላችሁ ETL package ላጽፉት ይችላልላችሁ ግን you need to know how to maintain those how to manage those how to configure those ስለዚህ ምናልባት አብዛኞቻችሁ ዛ ኤሪያ ላይ ድክመት ካላችሁ ሶ ሪቪዚት እንድታረጉ አንዳንድ ቪዲዮዎችን ያያችሁ ራሳችሁን እንድታጠነክሩ ሪኮመንድ አደርጋችኋለሁ ሌላኛው ሞር
የኦላፕ ሲስተም እና የኦኤልቲፒ ሲስተም አለ። የኦኤልቲፒ ሲስተም የሚባለው ሞር ኤኒ ኦርጋናይዜሽን ሲኩዌል ሰርቨርን እንደ ፕላትፎርም ሲጠቀም እንግዲህ ዌብሳይት ሊኖረው ይችላል፣ ዌብ አፕሊኬሽን ኦር ሞባይል አፕሊኬሽን ሊኖረው ይችላል። እነዚህ አፕሊኬሽኖች በሙሉ ባክኢንድ ላይ ዳታቸውን ስቶር የሚያደርጉት ሪሌሽናል ዳታቤዝ ማኔጅመንት ሲኩዌል ሰርቨር ውስጥ ነው። ሞር እንግዲህ ማይክሮሶፍት ሲኩዌልን ከተጠቀሙ ማለት ነው። ሶ ይሄ ሞር ፍሪኩዌንትሊ አፕዴት፣ ፍሪኩዌንትሊ ኢንሰርት፣ ፍሪኩዌንትሊ ዲሊት እና ፍሪኩዌንትሊ ሴሌክት የሚደረጉት ሰርቨሮች የሲኩዌል ሰርቨሮች ዊ ኮል ደም ኦኤልቲፒ የኦንላይን ትራንዛክሽናል ፕሮሰሲንግ የምንላቸው ናቸው። ቬሪ ጉድ ኤግዛምፕል ኩድ ቢ የኤቲኤም ኦር የባንክ ሞባይል አፕሊኬሽናችሁን ስትጠቀሙ ዳታችሁን ኢንሰርት ዲሊት የሚያደርገው ገንዘብ ከአንድ ቦታ ወደ አንድ ቦታ ትራንስፈር ስታደርጉ የኦኤልቲፒ ሲስተም ኦኤልቲፒ ሲኩዌል ሰርቨር ነው ተች እያደረጋችሁ ያላችሁት። ዳይሬክትሊ ክላየንቶች ዳታቸውን ኢንሰርት ዲሊት አፕዴት የሚያደርጉት ትሩ ዌብ አፕሊኬሽን ወር ሞባይል አፕሊኬሽን የኦኤልቲፒ ሲስተማችንን ነው ተች የሚያደርጉት። ሌላኛው ደግሞ የኦላፕ አለ። ሞር ኦፍ አናሊቲክስ ነው። የኪዩብ ዴቨሎፐሮች አሉ፣ የሪፖርት ራይተሮች አሉ፣ የዳታ ሳይንቲስቶች አሉ። ሂስቶሪካል ዳታ ወር ደግሞ የካምፓኒውን ዳታ በማየት ኢንፍረንስ ቢልድ የሚያደርጉ ሞዴል ቢልድ የሚያደርጉ ሶ ላስት ይር ይሄን ያህል ሽጠናል፣ 10,000 እቃ ሽጠናል፣ ኦር ይሄን ያህል ሽጠናል፣ ይሄን ያህል ሬቨኑ ነበረን። ሶ ቤዝድ ኦን ዲስ ሃው ማች ኢዝ የሚቀጥለው 10 ዓመት ኢንካማችን ምን ያህል ኤክስፔንስ ይኖረናል፣ ምን ያህል ኢንካም ይኖረናል፣ ኤንድ ኢንቨንተሪያችን እንዴት አድርገን ብናስተካክል ሞር ፕሮዳክቲቪቲያችንን መጨመር እንችላለን። ሶ ፎርስ እነዚህ የመሳሰሉ ጥያቄዎችን የሚመልሱ አናሊቲክስ ስራ ላይ የሚሰሩ ሰዎች ሞር ቢዝነስ ኢንቴሊጀንስ ሞር ዳታ ሳይንቲስቶች የሚጠቀሙት የአናሊቲክስ ኦር የኦላፕ ሲስተም አለ። ሶ አዝ አ ዲቢኤ ዩ ሹድ ቢ ኤብል ቱ ኖው ኦኤልቲፒ ምንድነው፣ ኦላፕ ምንድነው፣ ሁለቱ እንዴት ይገናኛሉ፣ የዳታ ዌርሃውሳችንን ኦር ደግሞ ይሄ ኦላፕ የሚባለውን ሰርቨራችንን እንዴት ነው ሎድ የምናደርገው። ቢኮዝ ይሄ የዳታ የኦላፕ ሲስተማችን ኦር ሰርቨራችን ኦር ዳታቤዛችን ዳታውን ከየትም አያመጣውም። ኢትስ ከኦኤልቲፒ ዳታቤዝ ነው የሚያመጣው። ይሄን ኦኤልቲ ዳታቤዝ ቼክ እያደረገ ወደዚህ ወደ ኦላፕ ዩዥሊ ሎድ የምናደርገው ኢቲኤልን ተጠቅመን ነው ኦር ሬፕሊኬሽንን ተጠቅመን ነው። ሌሎች የዳታ ዌርሃውስ ሎድ ማድረጊያ ቱሎች ይኖራሉ፣ ተርድ ፓርቲ ቱሎች። ሶ ዲቢኤ ራሱን ከነዚህ አይነት ቱሎች ጋር ከነዚህ አይነት ቴክኖሎጂዎች ጋር ኢንትሮዲውስ ማድረግ አለበት። ሶ ሪኮመንድ ማድረጋቸውን የ3 ዊክስ ቡት ካምፕ ስትጨርሱ ምንድናቸው ዳታ ዌርሃውስ ምንድን ነው፣ እንዴት ነው ዳታ ዌርሃውስ ቢልድ የሚደረገው፣ ዳታ ዌርሃውስ እንዴት ነው ሎድ የሚደረገው፣ what are different mechanisms like replication አለ፣ ኢቲኤል አለ። ራሳችሁን ኢንትሮዲውስ አድርጉ ከነዚህ ያን ነገሮች ጋር because one way or another way ይሄን የዳታ ዌርሃውስ ሰፖርት ታደርጋላችሁ። you might not be asked to build full fledged የሆነ የዳታ ዌርሃውስ ሲስተም ቢልድ እንድታደርጉ ላትጠይቁ ትችላላችሁ, but you will definitely be asked to maintain OLTP እና OLAP ሲስተምን ሜንቴን እንድታደርጉ ትጠይቃላችሁ። ኦኬ ሶ ይሄ ነው ሜንቴን እንድታደርጉ ትጠይቃላችሁ። ኦኬ ሶ ይሄ ነው። ሌላኛው as a DBA እንግዲህ SSRS ሪፖርቶች አሉ or okay go ahead. Okay so OLAP እና OLTP መጠቀም እንችላለን፣ ግን በጣም ኮምፕሌክስ የሆነ በጣም ብዙ ፋይሎች እና ብዙ ዳታዎች ሲኖሩ የትኛው ነው more preferable የምናደርገው? I don't know if I get your question. So completely ሁለቱም የተለያዩ ነገሮች ናቸው። Okay. የኦኤልቲፒ ሲስተም like I said it's more of transactional ይሄ ላይቭ የሆነውን አፕሊኬሽንሽን ሰፖርት የሚያደርግ ነው ለኢንሰርት አፕዴት ዲሊት። ኦላፕ ደግሞ ሞር ይሄንን ዳታ frequently either nightly ሊሆን ይችላል or hourly ሊሆን ይችላል depending on የራሳችሁ የዳታ ዌርሃውስ አርኪቴክቸር ዳታችሁን ወደ ኦኤልቲፒ ወደ ኦላፕ ሰርቨር ሙቭ ታደርጉትና አናሊቲክስ ሰዎች እንግዲህ ኪዩብ ቢልድ እንዲያደርጉ or ደግሞ ሞዴል ቢልድ እንዲያደርጉ ኢንፍረንሻል የሆነ ሪፈረንስ እንዲያደርጉ የምንሰጣቸው ሲስተም those two are completely separate. ሞር ዳታ የሚኖረው በጣም ሂውጅ የሆነ ዳታ የሚኖረው ዳታ ዌርሃውሳችን ላይ ነው or ደግሞ ኦላፕ ሲስተማችን ላይ ነው። ኦኤልቲፒያችን እስከነቢ ትንሽ ነው በሳይዝም የሚሆነው because you don't want to keep ብዙ ዳታ ኦኤልቲፒያችን ውስጥ ሂስቶሪካሊ አርካይቭ እናደርጋለን or ደግሞ ወደ ኦላፕ ወደ ዳታ ዌርሃውሳችን ሎድ እናደርጋለን። ኦኬ ሶ ሌላኛው እንግዲህ ሪፖርት ነው። አንድ ዴቨሎፐር ኤስኤስአርኤስ ሪፖርት ጽፎ አመጣ።
So final product SSRS report probably እኛ ጋር SSRS የተማራችሁ ልጆች ታውቁታላችሁ. So you will get RDL file. In RDL file deploy ማድረግ እንዲሁም ሪፖርቶቹን ኮንፊገር ማድረግ ዳታ ሶርሱን ኮንፊገር ማድረግ URL ላይ አክሰስ መስጠት ዩዘር ክሬት ማድረግ ዲናይ ማድረግ ሪሙቭ ማድረግ ሰብስክሪፕሽን ክሬት ማድረግ ሶ የተለያዩ ሰብስክሪፕሽኖች አሉ SSRS ሪፖርት ይሄ ሪል ታይም ክሊክ ሲደረግ ሪፖርቱን ቪው ልታረጉ ትችላላችሁ ኦር ደግሞ ኦን ናይትሊ ቤዚስ የሆነ ቲም ኦር ኦን አወርሊ ኦር ዴይሊ ዊክሊ ሊሆን ይችላል የሆነ ሪፖርት ልትልኩ ትችላላችሁ ሰብስክሪፕሽን እንለዋለን ሶ ይሄንን ሁላ ኮንፊገር የሚያደርገው DBA ነው ሶ አሁንም SSRS ላይ የአድሚኒስትሬሽን ፓርቱን በደንብ እንግዲህ ፉሊ አንደርስታንድ ለማድረግ እንዴት ነው ሪፖርት የሚሰራው የሚለውንም እንድታቁ ሃይሊ ሪኮመንድ አደርጋለሁ ሶ ይሄ እንግዲህ አብዛኛው አሁን ያልኳችሁ ነገሮች በሙሉ የፕሮዳክሽን ሰፖርት DBA ስራዎች ናቸው ኦልራይት ሶ ፕሮዳክሽን ሰፖርት DBA ዩዥዋሊ ቲም ውስጥ በዛ ብሎ በርከት ብሎ የሚኖረው የፕሮዳክሽን ሰፖርት DBA ነው በተለይ ትልቅ ካምፓኒ ከሆነ የአርኪቴክቸር ኦር ደግሞ database engineers or development DBA የሚባሉት ደግሞ they are more of ስራቸው ምንድነው ሲስተም ሴትአፕ ማድረግ ነው አዲስ ሰርቨር ቢልድ ማድረግ ነው የተለያዩ ኮንቨርሴሽኖች ውስጥ ፓርቲሲፔት ማድረግ ነው ለምሳሌ ማኔጅመንት አለ የትኛውን SQL ሰርቨር ብንጠቀም ይሻለናል ብሎ ሲጠይቃችሁ ዳይሬክተራችሁ or ማናጀራችሁ because they don't know what is the difference between enterprise and standard edition so architecture DBA okay so enterprise edition ለመጠቀም ካሰባችሁ ላይሰንስ ኮስቱ ይሄን ያለው at the same time requirement ይሄ ሃርድዌር requirement ይሄን ያለው ስታንዳርድ ኤዲሽን ተጠቀሙ ከሆነ ይሄን ያለ ሃርድዌር ሊሚቴሽን አለበት this and that ያለ የተለያዩ የአርኪቴክቸር ሚቲንጎች ውስጥ ሞር ኢንጌጅ የሚያደርግ ነው የአርኪቴክቸር DBA እንደገና ደግሞ SQL ሰርቨሩን ኢንስቶል በሚያደርግበት ጊዜ የፖስት ኢንስታሌሽን የፕሪ ኢንስታሌሽን ኮንፊግሬሽን ቼክሊስቶችን ኢምፕሊመንት የሚያደርግ ቤስት ፕራክቲሶችን ኢምፕሊመንት የሚያደርግ what does Microsoft recommend ለምሳሌ ሚኒመም ማክሲመም ሜሞሪ ኮስት threshold for parallelism ምንድነው ማክስ ዲግሪ ኦፍ ፓራሌሊዝም ምንድነው እንዴት ነው ድራይቭን ፎርማት ማድረግ ያለበት በ64K እንዴት ነው ፎርማት ማድረግ ያለበት where do I place my files do I have to put everything in a single basket ለምሳሌ ዳታ ፋይል ሎግ ፋይል temp DB ፋይል አንድ ቦታ ማስቀመጥ አለብኝ or it has to be in a different so more design ዶክመንቶችን የሚሰራ proof of conceptዎችን የሚሰራ ከዛ ደግሞ ኢምፕሊመንት የሚያደርግ ነው ሲስተም ሴትአፕ ላይ ሞር አርኪቴክቸር DBA ደግሞ ስራ ሌላ ምንድነው ማይግሬሽን ኤፈርት ነው ሶ እንግዲህ ከአንድ environment on-prem ወደ Azure ሊሆን ይችላል ወደ cloud ሊሆን ይችላል or ደግሞ on-premም ሆኖ ደግሞ ከአንድ ቨርዥን ወደ አንድ ቨርዥን ሳይድ ባይ ሳይድ አፕግሬድ ማድረግ ከተፈለገ የማይግሬሽን ስራ ይሰራል ሶ ሞር ይሄንን ዲዛይን የሚያደርገው ኢምፕሊመንት የሚያደርገው የአርኪቴክቸር DBA ነው ሶ የአርኪቴክቸር DBA ስራ ለምሳሌ ባክአፕ ትራብልሹት ማድረግ ሳይሆን ምን አይነት ባክአፕ ነው ለኛ ዳታቤዝ የሚሆነው ለኛ ኢንፍራስትራክቸር የሚሆነው ለዚህ አፕሊኬሽን የሚሆነው ብሎ ጥያቄ ይጠይቃል ሶ የካምፓኒዎቹን SLA ሰርቪስ ሌቭል አግሪመንት ይጠይቃል RPOችን ምንድነው ስለዚህ based on this I recommend full backup differential backup every 3 days and then transaction log backup every 1 hour and this ያለ ዲዛይን ያደርጋል የአርኪቴክቸር DBA ማለት ነው ሶ HADRንም ፉሊ እንግዲህ ከዳታችን ጋር ከቢዝነሳችን ጋር ኮንቨርሴሽን አድርጎ በዚህ መልኩ ነው ይሄን HADR ሶሉሽን ሪኮመንድ አደርጋለሁ በዚህ ምክንያት እንደዚህ ብናደርግ ዳታችንን ሴቭ ማድረግ እንችላለን ዲአራችን እንደዚህ መምሰል አለበት ሶ ሞር ኦፍ የአርኪቴክቸር ኦር የዴቨሎፕመንት DBA ሲባል እንግዲህ ሲስተም ሴትአፕ ማድረግ ዲዛይን ማድረግ ነው የሚሆነው ማለት ነው ሶ እነዚህ ሁለቶቹን በደንብ ልዩነታቸውን ምክንያቱም ስራን በመታመለከቱበት ጊዜ እናንተ ራሳችሁን ስኪላችሁን እንግዲህ እስካሁን ስታነቡም ነበር ስትማሩም ነበርና ስኪላችሁንም የሆነ ቦታ ላይ ቆም ብላችሁ እዩትና ዝም ብሎ ክሊክ ያደርጉ ማመልከት ሳይሆን የትኛው ነው ሞር የሚሆነው ለኔ ሶ ሞር ፕሮዳክሽን ሰፖርት ተብሎ ለምሳሌ ETL ሰፖርት ማድረግ SSRS ሰፖርት ማድረግ at least you need to know ETL ምን እንደሆነ SSIS ምን እንደሆነ ማወቅ ይኖርባችኋል ስለዚህ ለዛ ራሳችሁ እንድታዘጋጁ የነዚህን የሁለቱን ስራዎች or የፕሮዳክሽን or የአርኪቴክቸር DBA ስራዎችን ልዩነታቸውን በደንብ ማወቅ ይጠበቅባችኋል ይሄ በጣም ኮር ነው ሶ አሁን የኔ ጎል ምንድነው ለዚህ ሳምንት ከኔ ጋር የምናደርገው ምንድነው ሁለቱም የአርኪቴክቸር DBAውም
የፕሮዳክሽን ሰፖርት ዲቢኤውም የሚሰሯቸውን ስራዎች አትሊስት በተቻለ መጠን እናንተ መንገር ነው when we store database electronically relational database management software ተጠቅመን ነው so SQL Server is one of the relational database management softwares የተለያዩ relational database management softwareዎች አሉ ግን SQL Serverን ተጠቅመን electronically systematically ዳታችንን ስቶር እናደርጋለን so database administration ቅድም እንዳልኳችሁ architecture DBA or development DBA or ደግሞ production support DBA አለ እንግዲህ ይሄ ራሱን የቻለ እንግዲህ career ነው ዳታቤዛችንን ማኔጅመንት ሶፍትዌራችንን ማኔጅ የምናደርግበት ሜንቴን የምናደርግበት ነው so database management database administrator እንግዲህ የተለያዩ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች አሉ ማይክሮሶፍት ሲኳል አንደኛው ነው ስለዚህ ማይክሮሶፍት ሲኳል ሰርቨር ላይ የሚሰሩ ዲቢኤዎች ምን ይባላሉ MS SQL DBA ነው ማይክሮሶፍት ሲኳል ሰርቨር DBA luckily we have one እዚያውን አብዲ is a Oracle DBA so የኦራክል ዳታቤዝ አድሚኒስትሬተር ይባላል so IBM ማለው የራሱ ዳታቤዝ DB2 you know MongoDB MySQL ኦፕን ሶርሶች እና ፔድ የሆኑ የተለያዩ የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች አሉ ይሄንን እንግዲህ ዳታን ማኔጅ የሚያደርግ ሜንቴን የሚያደርግ ሰው ዳታቤዝ አድሚኒስትሬተር ይባላል it could be architecture DBA it could be production support DBA alright RDBMS ደግሞ ምንድነው ይሄንን ተርም ተደጋግሞ ሲጠራ ተሰሙት ይችላልላችሁ ኦኬ ይሄ RDBMS እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ሲስተም ነው እንግዲህ but relationship in the form of and record and data in the form of row and column store የምናደርግበት ዳታችንን ማኒፑሌት ለማድረግ የምንጠቀምበት ሶፍትዌር ነው ሪሌሽናል ሞዴል ነው የሚጠቀመው በጣም ቀላል ነው ላርጅ ሴት ኦፍ ዴታ በቀላሉ በሮ እና በኮለም ስቶር ማድረግ የሚያስችለን እንግዲህ ሲስተም ነው so ይሄ ሲስተም SQL Server ሊሆን ይችላል it could be Oracle it could be የተለያዩ relational database management softwareዎች አሉ አንዳንድ relational database management software ያልሆኑ አሉ ለምሳሌ MongoDB ሰምታችሁ ከሆነ it's not relational it doesn't store the data in the form of column እና row አይደለም ስቶር የሚያደርገው completely different የሆነ structure ነው ዳታን ስቶር የሚያደርገው so any software በኮለም እና በሮ መልኩ ዳታን ስቶር የሚያደርግ ከሆነ ሪሌሽናል ሞዴል ነው የሚባለው ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ይባላል ሶ ለምንድነው SQL ሰርቨርን አዝ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ሞር ተመራጭ የሚሆነው ሶ እንግዲህ ማይክሮሶፍት ዓለማችን ላይ አንደኛው ካምፓኒ ነው $1 trillion ካምፓኒ በጣም ለብዙ አመት ማይክሮሶፍት ሪፋይን ሲያደርገው የተለያዩ ፊቸሮችን የተለያዩ ቴክኖሎጂዎችን እየጨመረ ሲያሳድጋቸው የመጣ በተለይ SQL ሰርቨር የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር በጣም የታወቀ ነው ሪላያብል ሰፖርት አለው ማይክሮሶፍት በጣም ሪላያብል ነው ከሌሎቹ ዋናው ኢንክሪፕት ዳታ ሴኩሪቲዝ ለብዙ ካምፓኒዎች ማይክሮሶፍትን የሚመርጡት ከኢንክሪፕሽን አንፃር ነው አንዳንድ ካምፓኒዎች MySQL you know no probably እንደውም ኢትዮጵያ ሰምታችሁ ከሆነ ማይክሮሶፍት የሚጠቀም የለም አንደኛ it's expensive ኦፕን ሶርስ ነው የሚጠቀሙት ኦፕን ሶርስ ሲጠቀሙ ኮዱን ሰው ሪኮምፓይል አድርጎ ሃክ ለማድረግ ይቀላል የማይክሮሶፍት ኮድን ግን ከሴኩሪቲ አንፃር በጣም ተመራጭ ነው ኮስት ኢፌክቲቭ ነው always on availability እንግዲህ probably ስታጠኑ ነበር እስካሁን ድረስና always on availability የሚባለው 2012 ላይ ማይክሮሶፍት ሪሊዝ ያደረገው የhigh availability and disaster recovery feature ነው ዳታችንን highly available at the same time ደግሞ ከዲዛስተር እንድንጠብቅ የሚያደርግ feature ነው ከማይክሮሶፍት ጋር የሚመጣ it's an enterprise feature actually ግን አንደኛው ተመራጭ ያደርጋል በተለይ these days ማይክሮሶፍትን ሌላኛው enhanced የሆነ performance በጣም ቆንጆ ነው in terms of performance ከሌሎቹ more ሰርቨራችን ፈጣን ነው alright so ስለ SQL server ስንነጋገር እንግዲህ ሁለት ነገሮችን በዋናነት እናያለን ኦር ደግሞ ከአፕሊኬሽን እንጀምር ሶ እንዴት ነው አንድ ሪኩዌስት የሚመጣውና ዳታቤዛችንን ሂት የሚያደርገው let's say
ጊፍቲን እንውሰዳትና ጊፍቲ ለምሳሌ she wants to go somewhere and then she wants to book a flight. So flight book ስታደርግ simply she will just go to one of the sites, booking sites, Expedia or Priceline. She will go there. Now, I just want to go to this place and then I just want to stay there for this amount of days and my return is እንደዚህ more user friendly ሆነ ለሁሉም ሰው ማንም ይሄ ኢንተርኔት ሰርፍ ማድረግ ለሚችል ሰው የዌብ ሰርቨር አለ የፍሮንት ኤንድ እንለዋለን እሱን ጊፍቲ እዛ ዌብ ሰርቨር ላይ ነው የምትሄደው Priceline and here give me 1 second. Sorry guys. So yeah, here your web server, it's more of በጣም ኢዚ ለማየትም or ለመጠቀምም ኢዚ የሆነ የዩዘር ኢንተርፌስ ነው UI ያለው ነው የዌብ ሰርቨር ከዚህ ዌብ ሰርቨር እንግዲህ ሪኩዌስት ይመጣል ጊፍቲ I want to go to Miami and then ከዚህ ቀን my flight and my hotel እንደዚህ ቡክ ስታደርግ ይሄንን ኮንቨርት አድርጎ ወደ አፕሊኬሽን ሰርቨር ይልከዋል ይሄ አፕሊኬሽን ሰርቨር ደግሞ ዳታውን ለዳታቤዝ ሰርቨር ይልከዋል could be እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ከሆነ SQL ሰርቨር or Oracle ሊሆን ይችላል በዚህ መልኩ ሪኩዌስቱ ከዌብ ሰርቨር ይሄ ፍሮንት ኤንድ ዩዘር ፍሬንድሊ ከሆነው ከዌብ ሰርቨር በአፕሊኬሽን ሰርቨር ትራንስሌት ተደርጎ ወደ ዳታቤዝ ሰርቨር ይሄዳል ማለት ነው ሶ ይሄ አፕሊኬሽን አርኪቴክቸሩ ይሄን ነው ይመስላል ክላይንት እንግዲህ ሰው ከላፕቶፕ ላይ ተነስታ ዩዘር ኢንተርፌስ or any application ተጠቅማ ወይ ዴስክቶፕ አፕሊኬሽን or ዌብ አፕሊኬሽን ሪኩዌስቷን ትልካለች ዳታ ሪኩዌስት ታደርጋለች ከዳታ ሶ እዚህ ጋር ለምሳሌ ዌብ ሰርቨር ላይ ሆና እሷ I want to go to Miami ስትል from this location to Miami or from Miami to this location ስትል ዳታውን ፍሮንት ኤንድ ላይ የሚሰጣት ሪኩዌስቷን የሚመጣው ከዳታቤዝ ሰርቨር ነው because all those flight informations hotel informations will get recorded in a database የፍሮንት ኤንዱ it's just ለፋሲሊቴት ለማድረግ ለማሳለጥ ነው ሪኩዌስቷ ከክላይንት ኮምፒውተር ይመጣል ክላይንት ዌብ ሰርቨሩ or application ሰርቨሩ ትራንስሌት ያደርገውና ለሲኩዌል ሰርቨር ለዳታቤዝ ሰርቨር ይሰጠዋል የዳታቤዝ ሰርቨሩ ደግሞ ዳታውን ሪፕላይ ያደርጋል ይመልስላታል ማለት ነው ሶ ይሄ እንግዲህ የተለያዩ የሃርድዌር ኮምፖነንቶች ኢንተራክት ያደርጋሉ በዋናነት ግን you guys can imagine እንግዲህ over the network ነው every communication የሚደረገው በተለይ these days የኢንተርኔት ዓለም ላይ ነው ያለ ነው so everything is over the network you can book a flight from anywhere you can access a website from anywhere world wide web ነው እንግዲህ so ኢንተርኔትን በመጠቀም ዳታን ሪኩዌስት አክሰስ ማድረግ ዳታቤዝ ሰርቨራችን ደግሞ ይሰጠናል ያን ሪኩዌስት ያደረግነው ዳታ ማለት ነው የሲኩዌል ሰርቨር አርኪቴክቸሩን ካየ ነው ግን የተለያዩ ኮምፖነንቶች ወይ የተለያዩ አንስለሪ ኦብጀክቶች አሉት ለምሳሌ የሲኩዌል ሰርቨር ዳታቤዝ ኢንጂኑ እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ነው ሲኩዌል ስንል ዳታችንን ስቶር የሚያደርገው በኮለም እና በሮ ነው ይሄኛው ፓርት ኦፍ የሲኩዌል ሰርቨር ዳታቤዝ ኢንጂን እንለዋለን ዳታቤዝ ክሬት የምናደርግበት ዳታችንን ስቶር የምናደርግበት ኢንሰርት አፕዴት ዲሊት all kinds of DML and DDL table create የምናደርገው store procedure view trigger all the constraints ዳታችን actual ዳታችን ስቶር የሚደረገው እዚህ ዳታቤዝ ኢንጂናችን ውስጥ ነው so database engine is responsible for all the DML and the DDL operations ሌላኛው ከዳታቤዝ ኢንጂኑ በተጨማሪ የሲኩዌል ሰርቨር ማይክሮሶፍት የሚሰጠን when you pay for license it's a reporting service እዚህ ሪሌሽናል ዳታቤዝ or database engine ውስጥ ስቶር የተደረገውን ዳታ ዩዘር ፍሬንድሊ ወደ ሆኑ ሪፖርቶች ኮንቨርት የምናደርገው ሪፖርቲንግ ሰርቪሳችንን በመጠቀም ነው so it's an ancillary የሲኩዌል ሰርቨር ማይክሮሶፍት የሚሰጠን ነው ነገር ግን
ካልፈለጋችሁት ሪፖርቲንግ ሰርቪሱን አለመጠቀም ትችላላችሁ ግን የሪፖርቲንግ ሰርቪሳችን ከማይክሮሶፍት ዳታቤዝ ኢንጂኑ ጋር የሚመጣው ሞር ለቪዥዋላይዜሽን ነው ዳታችንን በቴብል ፎርማት በቻርት ፎርማት በማትሪክስ በተለያዩ ሞር ዩዘር ፍሬንድሊ ወደ ሆኑ ፎርማቶች የምንቀይርበት ነው so you can use the integrated development environment DBA or developers የሚጠቀሙበትን SSMS ተጠቅማችሁ ዳታቤዝ ኢንጂናችሁ ላይ ኮኔክት ማድረግ ትችላላችሁ or ደግሞ ከዳታቤዝ ከSSMS ላይ ሆናችሁ የጻፋችሁትን ኮድ select statement ለሪፖርቲንግ ሰርቪሱ ሰጣችሁት ሪፖርቲንግ ሰርቪሱ ነው በተለያየ በቴብል በተለያዩ ፎርማቲንግ ከለር በሚያምር መልኩ ነው ሌመን እንዲጠቀመው በሚያስችል መልኩ ኮንቨርት ያደርግልናል ሪፖርቲንግ ሰርቪሱ ሌላኛው ኢንቴግሬሽን ሰርቪሱ ነው ይሄ ኢንቴግሬሽን ሰርቪስ የሚባለው ሞር ቪዥዋላይዜሽን አይደለም ይሄኛው ዳታን ከአንድ ቦታ ወደ አንድ ቦታ ኤክስትራክት ለማድረግ ይረዳናል ከተለያዩ ፋይል ፎርማቶች ከተለያዩ ሶርሶች ዳታችንን ወስደን ትራንስፎርም አድርገን ከኢንቴግሬሽን ሰርቪስ ጋር የሚመጡ የተለያዩ ትራንስፎርሜሽኖች አሉ ሉክአፕ መርጅ you can use almost በጣም ብዙ ናቸው እነዚህ የትራንስፎርሜሽኖች በመጠቀም ዳታችንን ወደ ተለያየ ፎርማት ኦር ዴስቲኔሽን ሎድ ማድረግ እንችላለን so ETL የምንለው ነው ኤክስትራክት ትራንስፎርም ሎድ ይሄኛውን የSQL ሰርቨር ኢንቴግሬሽን ሰርቪስ በመጠቀም ETL የሚባለውን ኦፕሬሽን መስራት እንችላለን እንግዲህ so one thing በደንብ እንድታስታውሱ ነው ፈልገው ዳታቤዝ ኢንጂናችሁ አለ ይሄ ዳታቤዛችሁ ቴብላችሁ all the columns and rows the actual data gets stored here DML DDL operation everything happens in the database engine ላይ ይሄኛው reporting service is more for reporting ለቪዥዋላይዜሽን ይሄኛው ደግሞ ኢንቴግሬሽን ሰርቪስ የሚባለው ደግሞ ኤክስትራክት ትራንስፎርም እንዲሁም ሎድ ለማድረግ ዳታችንን ከተለያዩ ፎርማቶች it could be from this database engine or it could be from Oracle it could be from Excel it could be from flat file you can extract and then you can apply some transformations using control flow data flow ምናምን የሚባሉ ነገሮችን ከዛ ወደ SQL server ወደ ዳታቤዝ ኢንጂኑ ሊሆን ይችላል or ደግሞ ወደ ተለያዩ ዴስቲኔሽኖች ሎድ ማድረግ ይቻላል so እንግዲህ ቀደም የነገርኳችሁ የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌሮች ብዙ ናቸው ማይክሮሶፍት የሚመረጥበት የራሱ ሆነ ምክንያት አለው ግን በተለያየ አጋጣሚ ዳታችሁ ደግሞ ሌላ ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ላይ ሊሆን ይችላል እንግዲህ ከዛ ወደ ማይክሮሶፍት ዳታ ማምጣት ከፈለጋችሁ የኢንቴግሬሽን ኢንተግሬሽን ሰርቪስ መጠቀም ትችላላችሁ ሌላኛው አናሊሲስ ሰርቪስ የሚባለው ነው SSS ይሄ አናሊሲስ ሰርቪስ የሚባለው ሞር አናሊቲክስ ነው ስሙ እንደሚናገረው አናሊሲስ የሚሰራበት ኪዩብ እንዲሁም መልቲ ዳይሜንሽናል ዳታ ማይኒንግ ለምሳሌ እዚህ ዳታቤዝ ኢንጂናችሁ ውስጥ አንድ ቴብል ቢኖራችሁ ትራንዛክሽን የሚል ቴብል ቢኖራችሁ የትራንዛክሽን አመቱ ሙሉ የሸጣችሁትን ዳታ ሴልስ ኢንፎርሜሽን ቢኖረው ይሄን አናሊሲስ ሰርቪስ በመጠቀም ዳታ ማይኒንግ ማድረግ ትችላላችሁ ዳታ ማይኒንግ ምንድነው you can look into the table and then try to make some inferences በዚህ ከሄድን next year ምን ያህል እንሸጣለን forecasting okay predictive analysis መስራት ትችላላችሁ okay based on this data you guys can use analysis service to predict something so ለምሳሌ ሎን ሊሆን ይችላል ሎን ኢንፎርሜሽን ዳታቤዛችሁ ውስጥ ካለ ዳታቤዝ ኢንጂናችሁ ውስጥ አናሊሲስ ሰርቪሳችሁን በመጠቀም ሞዴል ክሬት ማድረግ ትችላላችሁ okay when እነዚህን ሪኳየርመንቶች ከተሟሉ you can predict something ይሄ ሰውዬ ዲፎልት ያደርጋል ይሄ ሰውዬ ላይ ከፍለን ይችላል ይሄ ሰውዬ ለሎን ኤሊጂብል አይደለም so analysis cube multi dimensional data እንግዲህ ይሄን አናሊሲስ ሰርቪስ ተጠቅማችሁ so as a DBA of course ሁለት ነገሮች አሉ ሰርቪስ ብሮከር እና ሬፕሊኬሽን ሬፕሊኬሽን እንግዲህ የተለያዩ ሬፕሊኬሽን አይነቶች አሉ ዳታን ከአንድ SQL server ፐብሊሸር ከአንድ ዳታቤዝ ወደ ተለያዩ ሰብስክራይበሮች ፐብሊሽ የምናደርግበት መንገድ ነው could be snapshot replication it could be transactional it could be merge or peer to peer natural እነዚህ ይሄኛው አንደኛው ኮምፖነንቱ ነው as a DBA እነዚህ ሁሉ እንዴት ኢንተራክት ያደርጋሉ ሚሊዮን ማወቅ ይኖርባቸዋል አብዛኛው ሰው ትልቁ ችግሩ ምንድነው የሚያውቀው እዚህ ዳታቤዝ ኢንጂኑ ላይ ነው ብዙ ጊዜ ስፔንድ የሚያደርገው
እዚህ ዳታቤዝ ኢንጂኑ ላይ ብዙ ጊዜ ስፔንድ ያደርግና ሌሎቹን ይተዋቸዋል። ሶ አሁን ላይ ባለው ማርኬት እንግዲህ ወርኪንግ ዊዝ በጣም ብዙ ክላይንቶች ብዙ ተማሪዎች እኔ የራሴን ሐሳብ ልስጣችሁ። አሁን ያለው ነገር ምንድነው DBA or database administrator የሚባለው it's more of like hybrid DBA ነው። hybrid DBA ነው ማለት ምን ማለት ነው? I think the DBA should be able to write a report. It doesn't have to be more complicated report ግን SSRS report build ማድረግ አለበት። እንዲሁም የኢቲኤል ኢንቴግሬሽን ሰርቪስን በመጠቀም የተለያዩ ኢቲኤል ፓኬጆችን ክሬት ማድረግ አለበት። if not ክሬት የተደረጉ ፓኬጆችን ፓኬጅ ዲፕሎይመንት ሞድ ኦር ፕሮጀክት ዲፕሎይመንት ሞድ የተለያዩ ሞዶችን ተጠቅሞ ዲፕሎይ ማድረግ አለበት፣ ማኔጅ ማድረግ አለበት፣ ትራብል ሹት ማድረግ አለበት ፓኬጅ ፌል ሲያደርግ። እንዲሁም አናሊሲስ ሰርቪስ ላይም አትሊስት ሰም ካይንድ ኦፍ አንደርስታንዲንግ ሊኖረው ይገባል። ሶ ሁሉም ላይ ጊዜያችሁን ኢኩሊ እንድታጠፉና አትሊስት እንድታዩዋቸው ሪኮመንድ አደርጋለሁ።